አርስተ ዜና የጻድቃኔ ደብረ ምጥማቅ ማርያም ህንፃ ቤተ ክርስቲያን ምርቃትና ቅዳሴ ቤት ግንቦት 21 2015 ዓ ም እንደሚከበር ተገለጸ ሰላም ጣና አይስጠልን ወደ ኢቲአርሲ ሚዲያ ቤተሰቦቻችን እንደምንከረማችሁ ከኢቲአርሲ ሚዲያ የለቱን ዜናዎች ጀላች ቀርብ ያለው ከዜናዎቹ ጋር አብራችሁን ቆየው ሳራው እንደሰነኝ አብራችሁም ቆዩ ዛሬ የካቲት ስድስት ቀን ቅዱስ ዲዮስቆሮስ በሰማአትነት ያረፈበት ለት ነው ዲያቆና ቤኔዘር ምረቱ አለው። መጋቢት ስድስት በዚህ ቀን በኢያማናያን ዘመነ መንግስት ዲዮስቆሮስ በሰማአትነት አረፈ ይህም ቅዱስ ከእስክንድሪያ ወገን እንደሆነ ይነገራል በማግባባትና በመገፋፋት ከክርስትና ህይወት አውጥተው ወደ ሌላ ቤተ እምነት ውስጥ አስገቡት እርሱም ጥቂት ጊዜ በእነርሱ እምነት ውስጥ ኖረ ፍዮም በምትባል አገር ለአንድ ክርስቲያን ሰው የተዳረች አንዲት እህት ነበረች ወንድሟ የክብር ባለቤት የጌታችን የአምላካችን የመድኃኒታችን የሱስ ክርስቶስን ሃይማኖት እንደ በሰማች ጊዜ ታላቅ ሀዘንን አዘነች ከዚህም በኋላ እንዲህ ብላ ወደ እርሱ መልእክት ላከች የክብር ባለቤት ክርስቶስን አንተ እንደካድከው ከምሰማ በክርስትና ሳለህ የሞትህ መርዶ ቢመጣልኝ እወድ ነበር አለችው ከዚያም ከቅዱሳት መጻሕፍት ጠቅሳ ጻፈችለትና በደብዳቤዋ አፍጻሜም ላይ እንዲህ አለችው ከዛሬ ጀምሮ ወደ ክርስትና ካልተመለስክ ይህች ደብዳቤ በእኔና በአንተ መካከል የፍቅር ፍጻሜ እንደሆነች እወቅ ከቶ ፊትህንም እንዳታሳየኝ መልእክትም ቢሆን አትላክልኝ አለችው ይህቱንም የመልእክት ደብዳቤ ባነበበ ጊዜ መሪር እንባን አለቀሰ ተጸጸተ ፊቱንም ጸፋ ጽህሙንም ነጬ ተነስቶም ወገቡን ታጠቀ ረጅም ጸሎትንም በመጸለይ ማለደ ፊቱንም አዳኝ በሆነ መስቀል ምልክት አማተበ ከቤቱም ወጥቶ በእስክንድሪያ ከተማ ውስጥ ተመላለሰ የአማንያን ባዩት ጊዜ ይዘው ወደ መኮንኑ አቀረቡት መኮንኑም ከርሱ ስለሆነው ነገር ጠየቀው እርሱም ክርስቲያን ነኝ ሌላ ምንም ምንም አላውቅም ብሎ መለሰ መኮንኑም ደግሞ የክርስቲያንን ሃይማኖት ወደኛ ወደ እኛ እምነት ገብታህ አልነበረ ምን ብሎ መለሰለት ቅዱስ ዲዮስቆሮስም መልሶ እንዲህ አለ በወልድ የማያምን ሕይወትን አያያትም የእግዚአብሔር የቁጣው መቅሰፍት በላይ ይወርዳል እንጂ የሚል በከበረ ወንጌል ተጽፏል አለው ስለዚህ እኔ በክብር ባለቤት በህያው እግዚአብሔር ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ አምናለው እኔም ትውልዴ ከክርስቲያን ነው አሁንም በክርስትና ይሞታለሁ አለው መኮንኑም እጅግ ተቆጥቶ ከዚህ ምክር ካልተመለስክ እኔ የጸና ቅጣት እቀጣሃለሁ ሲል አስፈራራው ቅጣቱንም ፈርቶ ከመልካም ምክሩ አልተመለሰም ከዚያም በኋላ ታላቅ ግርፋት ገርፎ አሰረው በእስር ጥቂት ቀናት ቆየ ከእስር ቤትም አውጥቶ ከምክሩ ከሐሳቡ ቢመለስ ብዙ ገንዘብ ሊሰጠው እንደሚወድ አልገባለት ይህ ካልሆነ ግን በእሳት እንደሚያቃጥለውም ነገረው ቅዱሱም ሕያውን በምታደርግ ከክርስቲያን ሃይማኖት በቀር በሌላ አልሞትም ብሎ መለሰለት መኮንኑም በእሳት እንዲያቃጥሉ ታዘዘ ከከተማም ውጭ ታላቅ ጉድጓድ ቆፈሩለት እንጨትም መልተው አነደዱለት ነበልባሉም እጅግ ከፍ ከፍ አለ ያን ጊዜም ብዙ ግርፋት ገርፈው ስጋውን በሰይፍ ሰነጣጠቁት ወደ እሳትም ጨመሩት ነፍሱንም በእግዚአብሔር እጅ ሰጥቶ በመንግሥተ ሰማያት የሰማይትነትን አክሊል ተቀበለ ለእግዚአብሔር ምስጋና ይሁን እኛንም በከበሩ ቅዱሳን ጸሎት ይማረን በረከታቸውም ከእኛ ጋር ለዘላለሙ ትኖር አሜን የጻድቃኔ ደብረ ምጥማቅ ማርያም ህንፃ ቤተ ክርስቲያን ምርቃትና ቅዳሴ ቤት ግንቦት 21215 ዓ ም እንደሚከበር ተገለጸ ተጨማሪ ታሪካዊ የጻድቃኔ ደብረ ምጥማቅ ማርያም ህንፃ ቤተ ክርስቲያን ምርቃትና ቅዳሴ ቤት ግንቦት 21 2015 ዓ ም እንደሚከበር የገዳሙ አስተዳዳሪ መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ ገልጸዋል በአማራ ክልል በሰሜን ሸዋ ዞን በሞጃና ወደራ ወረዳ የምትገኘው የጻድቃኔ ማርያም መካነ ቅዱሳን ገዳም በሰላ ድንጋይ ከተማ አቅራቢያ የሚገኝ ሲሆን ከክልሉ ርዕሰ ከተማ ባህር ዳር 767 ኪሜ ከአዲስ አበባ ኪሎ ሜትር እና ከዞኑ ርዕሰ ከተማ ደብረ ብርሃን 72 ኪሎ ሜትር ርቀት ላይ የምትገኝ ገዳም ናት ደብረ ምጥማቅ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ታሪክ ውስጥ ትልቅ ቦታ ያላት የእመቤታችን ታላቅ የቃል ኪዳን ቦታ የምስጥር የፈውስ የትምህርትና የፍትህ የስምምነት ቦታ ነው በ14ተኛው መቶ ክፍለ ዘመን መጀመሪያ ላይ በታላቁ ንጉስ ዳግማዊ ቆስጠንጢኖስ አጼ ዘር ያዕቆብ ታንጻ በሀዘን ላይ ለነበሩ ክርስቲያኖች እንባ ማበሻ የሆነች የግብፅ ደብረ ምጥማቅ በአላዊው ንጉስ ስትፈርስ የግብፅ ክርስቲያኖች ለኢትዮጵያዊ ንጉስ አጼ ዘር ያዕቆብ አዘናቸውን ላኩ ንጉሱ መፍረሷን በሰማ ጊዜ አዘነ ኢትዮጵያውያንም አዘኑ በዚህ መሰረት ታላቋ ደብረ ምጥማቅን በመሀል ኢትዮጵያ በቀድሞ ስሙ ተጉለት በአሁኑ ደግሞ ሙጃና ወደራ ወረዳ ውስጥ ለበረከት ከኢየሩሳሌም በግመል አፈርና ድንጋይ አስጭነው ታላቋን የደብረ ምጥማቅ ቤተ ክርስቲያን አሰርተው ጽላቷን አስገብተዋል ንጉሱም ደብረ ብርሃንን ቤተ መንግስት ደብረ ምጥማቅን ደግሞ ቤተ ክህነት አድርገው ለጸሎት ለትምህርት ለፈውስና ና ለመንፈሳዊ አገልግለው ተጠቅመውባታል እመቤታችንም ቃል ሰጥታቸዋለች በሳቸው ስም የዘር ያዕቆብ እመቤት እየተባለችም ትጠራለች ለንጉሱ በራይ ተገልጣ ከሳቸው በኋላ በሚነሳው ንጉስ ቤተክርስቲያን መቃጠል ነዋያተ ቅዱሳን መውደም ይደርሳል ና ከቤተክርስቲያኑ በስተ ምስራቅ አቅጣጫ እንደ ድዋሻ በተባለ ቦታ ወስደ ሸሽግ ብላ ስለነገረቻቸው ነዋያተ ቅዱሳቱንና ጽላቱን ከካህናቱ ጋር ሸሽገውታል ቦታው የጻድቃን መገኛ ነው ና ጻድቃኔ ብለ ሰይም ባለቻቸው መሰረት ጻድቃኔ ብለውታል ዘመን ዘመንን እየተካ ቤተክርስቲያኑ በማርጀቱ እጅግ ዘመናዊና ና ቱፊትን የጠበቀ ታላቅ ቤተክርስቲያን በመታነጽ ላይ የሚገኝ ሲሆን የደብረ ምጥማቅ ጻድቃኔ ማርያም እነሆ ግንቦት 21 2015 ዓ ም በታላቅ ድምቀት ይመረቃል ይህም እመቤታችን አስቀድማ በቃል ኪዳኗ ለበቁ አባቶች በዋለኛው ዘመን ልጆች የቤቴን ይሰራሉ እኔም አከብራቸዋለሁ ባለችው መሰረት የዚህ ዘመን የመቤታችን ልጆች ቤቷን ድንቅ አድርገው በሀሳብ በጉልበት በገንዘብና በጸሎት ተባብረው ገንብተው ሊመረቅ ነው ሲል አቡ ቀለምሲስ ሚዲያ ዘግበዋል ኢትአርት ሚዲያ በቦረና ለተጎዱ ወገኖች ከሚዲያው ቤተሰቦች ያሰባሰበውን ከአንድ ሚሊዮን ብር በላይ የሚገመት ሰብአዊ ድጋፍ አደረገ ዲያቆና ዘርምረቱ ምረቱ ዝርዝራለሁ ሰው የድሆችን ጩኸት ላለመስማት ጆሮውን ቢዘጋ እርሱም በጮኸ ጊዜ መልሳ ያገኝም ጠበኛው ሰሎሞን የድሃውን ለቅሶ የሰሙ የኢትአርት ሚዲያ ቤተሰቦች ፈጣሪ ከሰጣቸው ላይ በረሃብና በመከራ ውስጥ ለሚገኙ ለቦረና ህዝቦች ከ1 ሚሊዮን ብር በላይ ወጪ የተደረገበትን ሰብአዊ እርዳታ በአካል በመገኘት በረሃብና በድርቅ ለተጎዱ ወገኖቻችን የኢቲአርቲ ሚዲያ ስራ አስኪያጅ አቶ ምንያል በንቲ በአካል ተገኝተው አድርሰዋል ይህንን ይዘን ስንመጣ እንግዲህ እናንተም እዚህ ላይ ስለተባበራችሁ እጅግ አርገ እናመሰግናለን እንደዚህ እንግዲህ ቦረና ባህላዊ ልብስ አድርጌ ስታዩኝ ቦረና ለወደደውና ላከበረው መጥቶ ቤቱን ለጎበኘው ሰው እንዲህ በልብስ አድምቆ ይሰጠዋል ወተት ቤት ውስጥ ካለ ቀርቶ ያጠጣዋል ነገር ግን አሁን በግ የለም ከብት የለም ፍየል የለም ሁሉ ማልቋልና ድርቁ ወደ ሰውም ይሄደ ያለበት ሁኔታ ላይ ስላለ ወተታቸውን ቀርተው አልሰጡንም ነገር ግን ያላቸውን ባህላዊ አልባሳት አክብሮ ሰጥተውናል ስለዚህ ይሄ አክብሮት ደግሞ ለእናንተም ነው እና የእናንተም ድጋፍ ስለሆነ እናንተን እጅ ጋር እናመሰግናለን የሰሜን ሸዋ ሀገረ ስብከት አስተዳደር በሀገርና በቤተ ክርስቲያን ለተፈጠሩ ችግሮች የራብና የድርቅ ክስተቶች ድጋፍ ለማሰባሰብ ና ለመደገፍ ውሳኔ አሳለፈ የሩሳሌም ዘውዴ ዝርዝራላት የሀገረ ስብከቱ አስተዳደር ጉባኤ መጋቢት 6 ቀን 2015 ዓ ባካሄደው መደበኛ ስብሰባ በሀገራችንና በቤተ ክርስቲያናችን ከጊዜ ወደ ጊዜ እየተፈራረቀ ያለው የሰውን ልጅ የመኖር ተፈጥሮ የሚፈታተን ችግር እየከፋ በመሄዱ የአንዱ ችግር የሁላችን ችግር ስለሆነ በባለቤትነት ኃላፊነት ለችግሩ ተጠቂዎች አቅም በፈቀደ መጠን ግብአት በማሰባሰብ አስፈላጊውን ድጋፍ ልናደርግ ይገባል ብሏል በአሁኑ ወቅት በቡረና አካባቢ ሰውም እንስሳቱም መሬቱም በረሃብና በድርቅ ገይቷል ይህንንም አስቸኳይ ችግር በመገንዘብ መንበረ ፓትሪያርክ ጠቅላይ ጽፈት ቤት በሊቀ ጳጳስ የሚመራ ኮሚቴ አቋቁሞ ስራ የጀመረ ሲሆን በዚህ በተዘረጋዊ ድጋፍ መንገድ በሀገረ ስብከቱ ስር ያሉትን ወረዳዎች ገዳማትና አድባራት በማስተባበር የኢመርጀንሲ ድጋፍ በማድረግ ሃይማኖታዊና ሰብአዊ ልንወጣ ይገባል በሚል ሀሳብ ተሰጥቷል ሀገረ ስብከቱ እስካሁን በሀገራችንና በቤተ ክርስቲያናችን ለተከሰቱ ችግሮች ድጋፍ አድርጓል ቋንቋ ሃይማኖት ሳይ ላይ ከመንግስት ጋር በመተባበር ጉዳን ለደረሰባቸው ድጋፍ ሲያደር ቆይቷል በከተማችንም ከመቶ ሺህ በላይ ተፈናቃዮች አሉ ችግሩ በየዘርፉ ብዙ ነው ስለዚህ በገንዘብም በአይነትም ድጋፍ በማሰባሰብ እንደ ሀገረ ስብከት መደገፍ አለብን በሚል የጋራ ውሳኔ አሳልፏል በተለይም በአጣዬ ቀጠና አሁንም ስጋት ጭንቀትና ትንኮሶች ስላሉ ችግሩን ከስሩ ለመንቀልና ዘላቂ መፍትሄ ለማምጣት ያስተዳደር ጉባኤ አባላት መንግስት የበኩሉን ኃላፊነት እንዲወጣ አሳስበዋል በሀገረ ስብከቱ ስር ያሉ ወረዳዎች አብያተ ክርስቲያናት ገዳማትና አድባራት መላህ ሀገረ ስብከታችን ህዝበ ክርስቲያን ይህንን በጎ ተግባር በመደገፍ የበኩላቸውን አስተዋጽኦና ድጋፍ እንዲያደርጉ ጥሪ ቀርቧል የአገረ ስብከቱ ዋና ስሪ አስኪያጅ ክቡር መጋቢ አዲስ ነቃ አጥበብ አባቡ የአስተዳደር ጉባኤውን ሀሳብ በመጠቅለል ጠንከር ያለ የገቢ ማሰባሰብ ስራ መስራት አለብን ብለው አበክረው ገልጸዋል በተለይም እንደ ችግሩ ደረጃ በከተማችን ተፈናቅለው በስቃይ ላሉ በአጣየ እጅግ ለተቸገሩ አብያተ ክርስቲያናትና ዜጎች እንደ ሀገርም ችግሩ ለባሰባቸው በሰብዊነት ድጋፍ ይደረጋል ብለዋል ከቅዱስ ሲኖዶስ ድጋፍ መደረግ እንደሚገባው በመታመኑና መመሪያ በመተላለፉ በባለቤትነት የማስተባበር ስራውን እንሰራለን በማለት የጋራ ውሳኔ ተላልፏል የድጋፍ አፈጻጸሙን በተመለከተ ሰንሰለቱን ጠብቆ መልእክቱ ተደራሽ እንደሚሆንና መመሪያ እንደሚወርድ ተገልጿል ሲል አቡ ሲስ ሚዲያ ዘግቧል በሀገር ውስጥና በመላው ዓለም ለሚገኙ አህጉረ ስብከቶች የህዝብ ግንኙነት ክፍል ኃላፊዎች መልእክት ተላለፈ ተጨማሪ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ህዝብ ግንኙነት መምሪያ የቤተክርስቲያናችን የመረጃ ስርዓት ለማዘመን የሚያስችል የመረጃ መሰብሰቢያ መተንተኛ ና መልሶ ጥቅም ላይ መዋያ ስርዓትን በመፍጠር ወጥነት ያለው የመረጃ ፍሰት ለመዘርጋት በጥናት ላይ ተመሰረተ የአሰራር ስርዓትን በመዘርጋት ተግባራዊ በማድረግ ላይ ይገኛል መምሪያው የአሰራር ስርዓቱን በማዘመን በዘመናዊ ቴክኖሎጂ ለማደራጀት የሚያደርገውን ጥረት ለማሳካትም በየሀገረ ስብከቱ የሚገኙ አድባራት ገዳማት የአብነት መምህራን የአገልጋይ ካህናት ሰባ የባኪያነ ወንጌል የአስተዳደር ሰራተኞች ብዛትን በማካተት በመመዝገብ የመረጃ መሰብሰቢያ ቅጽ መሰረት የየሀገረ ስብከታቸውን መረጃ በመውላት በመምሪያው የቴሌግራም ቻናል አሊያም በኢሜይል አድራሻ በአስቸኳይ በመላክ መረጃዎችን ለማደራጀት የምናደርገውን ተቋማዊ ጥረት ለማሳካት የድርሻችሁን እንድትወጡ በቅድስት ቤተ ክርስቲያናችን ስም መልእክታችንን እናስተላልፋለን ሲሉ ተናግረዋል ዘገባው የኢትዮጵያ ኦርቶዶክስ ተዋዶ ህዝብ ግንኙነት መምሪያ ነው የለቱ ዜናዎቻችን እነዚህን ይመስሉ ነበር ከዜናዎቹ ጋር ብሬያቸ የቆየው ሰራው እንደሰነኝ የኢትአርት ሚዲያ ዝግጅቶችን ከዩትዩብ ባሻገር በፌስቡክ ዋትሳፕ በኢንስታግራም በቲክቶክ እንዲሁም በቴሌግራም ኢትአርት ሚዲያ በሚል ስያሜ ያገኙናል ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ ሰላም